ሰላም ጤና ይስጥልኝ ቤተሰቦች እንዴት ናችሁ? በዛሬ ቪዲዮአችን ላይ ከሁለት ቀናት በፊት የተለቀቀውን አዲሱን PES 2024ን እንዴት በስልካችሁ ዳውንሎድ አድርጋችሁ መጫወት እንደምትችሉ አሳያችኋለሁ። ከዚህ በፊት PES 2023ን እንዴት መጫወት እንደምትችሉ የሚያሳይ ቪዲዮ ለቅቄ ነበር። በዛ ቪዲዮ ስር የሚገኙ ኮሜንቶች ውስጥ አብዛኞቹ ስልኬ ላይ አይሰራም ወይም ደግሞ እምቢ አለ የሚሉ ናቸው። አብዛኞቻችሁ ጌሙ ያልሰራላችሁ ቪዲዮ ላይ ያሉትን ስቴፖች በትክክል ስላልተከተላችሁ ነው። ነገር ግን ስቴፖቹን ተከትላችሁም ያልሰራላችሁ ካላችሁ እሱን ወደ መጨረሻ ላይ ሪዝኑ ምን እንደሆነ ነግራችኋለሁ። ስለዚህ ጌም በስልካችሁ ላይ በትክክል እንዲሰራላችሁ ስቴፖቹን እስከ መጨረሻው ድረስ ተከታተሉ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ይህንንም ቪዲዮ ላይክ በማድረግ ጀምሩት። አሁን በቀጥታ ወደ ዛሬው ቪዲዮአችን እናልፋለን። በዛሬው ቪዲዮአችን ላይ እንግዲህ PES 2024ን እንደ ከዚህ በፊቱ የጌሙን ፋይል አውርደን ኤክስትራክት አድርገን ምናምን ሳይሆን ጀስት በዋን ክሊክ እንዴት ከፕሌይ ስቶር ላይ ማውረድ እንደምንችል አሳያችኋለሁ። ፕሌይ ስቶር ላይ እንግዲህ እንደምታውቁት PESን ጨምሮ አንዳንድ ጌሞች ፐብሊሽ ሲደረጉ እኛ ሀገር ላይ አቬሌብል አይሆኑም። ስለዚህ የግዴታ ሎኬሽናችንን መቀየር ይኖርብናል ማለት ነው። ይህንን VPN ወደ እኔ ቴሌግራም ቻናል ላይ በመሄድ ታወርዳላችሁ። አውርዶ ከጨረሳላችሁ በኋላም ኢንስታል በማድረግ ትከፍታላችሁ። በመቀጠል እዚች ጋር የምትገኘውን በተን ክሊክ አድርጋችሁ ከሌላ ሀገር ሰርቨር ጋር ኮኔክትድ ትሆናላችሁ። ማወቅ ያለባችሁ ነገር VPNን ኮኔክት የምታደርጉት ሀገር ጌሙ አቬሌብል የሚሆንበት ሀገር ላይ መሆን ያለበት። VPNን ኮኔክት አድርጋችሁ ከጨረሳችሁ በኋላ በቀጥታ ወደ ፕሌይ ስቶር ትሄዳላችሁ። ወደ ፕሌይ ስቶር እንደገባችሁም ልክ እንደዚህ አይነት የባነር አድስ ወይም ደግሞ የባነር ማስታወቂያ ይመጡላችኋል። እነዚህ ማይመጣላችሁ ከሆነ ፕሌይ ስቶር ሎኬሽናችሁን በትክክል አልቀየረውም ማለት ነው። ስለዚህ ባክ ብላችሁ ተወጡና አፕሊኬሽኑን ጫና አድርጋችሁ ትይዛላችሁ። ከዛም እዚች ጋር የምትገኘውን አፕ ኢንፎ የምትለውን ክሊክ ታደርጋላችሁ። በመቀጠል ወደ ታች ትንሽ ዝቅ ስታደርጉት ስቶሬጅ ኤንድ ካሽ የሚል አለ። እናንተ ላይ ስቶሬጅ ብሎ ሊመጣላችሁ ይችላል። እሱን ክሊክ ታደርጋላችሁ። ከዛም እዚች ጋር የምትገኘውን ክሊር ስቶሬጅ የምትለውን በተን ክሊክ ታደርጋላችሁ። እሱን ክሊክ ስታደርጉት ፕሌይ ስቶር በስልካችሁ ላይ ሴቭ ያደረገውን ሎኬሽናችሁን ጨምሮ አንዳንድ የካሽ ፋይሎችን ያጠፋል ማለት ነው። ከጨረሳችሁ በኋላ ባክ ብላችሁ በድጋሚ ወደ ፕሌይ ስቶር ትሄዳላችሁ። የዚህን ጊዜ ፕሌይ ስቶር በትክክል ሎኬሽን ቀይሮ የባነር አድሱን እያሳየ ታገኙታላችሁ ማለት ነው። በመቀጠል የምታደርጉት ምንድነው እዚህ የሰርች ባር ጋር በመምጣት eFootball ብላችሁ ትጽፋላችሁ። ልክ ሰርች ስትሉትም PES 2024ን ያመጣላችኋል ማለት ነው። ለኔ ስልክ ያላመጣበት ምክንያት የስልኬ ቨርዥን ከጌሙ ጋር ኮምፓቲብል ስላልሆነ ነው። ኢቭን የጌሙን ሊንክ አግኝታችሁ እንኳን ዳውንሎድ ለማድረግ ትሞክሩ ጌሙ ከእናንተ ስልክ ጋር ኮምፓቲብል አይደለም በማለት ያግዳችኋል ማለት ነው። ነገር ግን የእናንተ ስልክ ከጌሙ ጋር ኮምፓቲብል ከሆነ ልክ እንደዚህ ያመጣላችኋል። ኦልሞስት ወደ 2 GB የሚጠጋ ሳይዝ ነው ያለው። ስለዚህ ኢንስታል የሚለውን በተን ክሊክ አድርጋችሁ ጌሙን በማውረድ መጫወት ትችላላችሁ ማለት ነው። ጌሙን አውርዳችሁት ከከፈታችሁት በኋላ ሎኬሽን ሲያስመርጣችሁ ኢንዲያ የሚለውን ምረጡት፣ የሜንቴናንስ ችግር ምናምን እንዳይላችሁ። ጌሙ የአንድሮይድ ቨርዥናቸው እንዲሁም ደግሞ ራማቸው ዝቅ በሚሉ ስልኮች ላይ የማይሰራበት ምክንያት ስልኮቹ ጌሙን ሃንድል ማድረግ ስለማይችሉ ነው። በተቃራኒው ደግሞ ልክ እንደዚሁ አንድሮይድ ቨርዥናቸው ትልቅ የሆኑ ስልኮች ላይም ላይሰራ ይችላል። ለምሳሌ እዚህ ጋር የምትመለከቱት ስልክ አንድሮይድ ቨርዥኑ 13 ነው፣ በጣም ትልቅ ነው። ነገር ግን ጌሙ በዚህ ስልክ ላይ አይሰራም። እንደዚህ አይነት ስልኮች ላይ የማይሰራበት ምክንያት ደግሞ እንደዚህ አይነት ስልኮች ሌተስት ቨርዥን ላይ ስለሆኑ እንዲሁም ደግሞ ፓችድ ስለሆኑ በጣም ብዙ ሪስትሪክሽኖች አሏቸው። ኢቭን በእንደዚህ አይነት ስልኮች ላይ አንድሮይድ እና OBB ፎልደርን አክሰስ ማድረግ አትችሉም። በዚህ ምክንያት ነው ማለት ነው ለአንዳንዶቻችሁ ጌሙ ላይ ሰራላችሁ የሚችለው። ኤኒዌይስ አሁን ጌሙ ምን ይመስላል የሚለውን ትንሽ ተጫውቼ ላሳያችሁ።
reminded today that smoking is only allowed